ኢትዮጵያ የምትፈልገው ከሁሉም ሀገራት ጋር ተስማምቶና ተጋግዞ ማደግን ነው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ ስድስተኛው የኢፌድሪ የህዝብ ተወካዮች ምክር ቤት ሶስተኛ ዓመት የስራ ዘመን አራተኛ መደበኛ ስብሰባ ዛሬ ተካሂዷል ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ በነበረው የምክር ቤት ውሎ ከምክር ቤት አባላት ለተነሱ ጥያቄዎች ምላሽና ማብራሪያ ሰጥተዋል የኢትዮጵያ የውጭ ጉዳይ ፖሊሲ ዋና መስፈሪያ ሚዛን የሀገር ውስጥ ፍላጎት ከሌሎች ጋር በሚኖር ትብብር ና አብዛኛው የፖሊሲ መነሻ ከዚሁ የሚመነ ውጭ መሆኑን ገልጸዋል ፖሊሲው ብሔራዊ ጥቅምና ለዓላዊነት እንዲሁም መልክዓ ምድራዊ ታሪካዊና ኢኮኖሚያዊ ትሩፋቶችን መነሻ በማድረግ ለጎረቤት ሀገራት ቅድሚያ ይሰጠና ወደፊት የሚፈጠረውን ቀጠናዊ ትስስር ከግምት ያስገባ ነው ብለዋል ከዚህም አንጻር የታላቁ የኢትዮጵያ ህዳሴ ግድብ ቀጠናዊ ትስስርን እውን ለማድረግ ወሳኝ ሚና እንደሚጫወት ተናግረዋል ኢትዮጵያ ብሪክስን መቀላቀሏ አንድ ወገን የመደገፍና ሌላውን የመቃወም አካሄድ ሳይሆን በአለም አቀፍ አህጉራዊና ቀጠናዊ ተቋማት በመቀላቀል ድምጿን የማሰማትና ጥቅሟን ማስከበር የብዝሃ ወገን ዲፕሎማሲ ስራ አካል መሆኑን ጠቅሰዋል የኢትዮጵያ ፍላጎትና መሻት ከሁሉም ሀገራት ጋር ተስማምቶና ተጋግዞ ማደግ ነው ያሉት ጠቅላይ ሚኒስትሩ የዲፕሎማሲ የትኩረት አቅጣጫ ሁሉን አቀፍ አካሄድን የተከተለ መሆኑን አንስተዋል